አሸባሪው የትነግ ቡድን አለኝ የሚለውን ኃይል ሁሉ በማሰለፍ በሰሜኑ በተለይ በወሎ ግንባር እና በአፋር ሰሞኑን መጠነ ሰፊ ጥቃት መሰንዘሩ ይታወሳል። በተለይም ደግሞ በዚህ 3-4 ቀን ጊዜ ውስጥ ከኤርትራ ጥግ ያከማቻቸውን ሁሉ ሪዘርቭም ይሆነኛል ያላቸውን ሁሉ በተለያየ ቦታ በወረራ በያዘባቸው ቦታ የደበቃቸውን ሁሉ በመንጋ በማሰለፍ በወሎ ግንባር በተለይ በተውለደሬ በደላንታ በኩታበር እንደዚሁም በጭፍራ መጠነ ሰፊ የሆኑ ጥቃቶችን መፈጸሙ የሚታወስ ነው። ይህንን በመንጋ የመጣውን ኃይል ጀግናው የመከላከያ ሰራዊታችን የአማራ ልዩ ኃይልና ሌሎች የጸጥታ አካላት ባደረጉት ርብርብ እንደዚሁም ደግሞ ህዝቡ ባደረገው የደጀንነት አስተዋጽኦ የጠላት ኃይልን በከፍተኛ ደረጃ እየደመሰሰው ይገኛል። ይሄ የመንጋ ኃይል ይዞት የመጣው ዓላማ እንዳይሳካ ኢትዮጵያን የማዳን ተልእኮ ይዞ ጀግኖቹ የመከላከያ ኃይላችንና ሌሎች የጸጥታ አካላት ይዞታቸውን አሁን ባለው ሁኔታ በማስፋፋት በተለይም በጭፍራ በወረባቦም በላይ በኩል በማስፋፋት በጋሸናም በኩል በማስፋፋት ላይ ይገኛሉ። በደሴ ግንባር እና በኮምብልቻ አካባቢ አሁን ባለው ሁኔታ ከፍተኛ ውጊያ እየተካሄደ ይገኛል። ስለዚህ ጠላት ባለፉት ሳምንታትም በኢትዮጵያ አየር ኃይል በተወሰደበት በደጀን ላይ በተወሰደበት እርምጃ ከባድ መሳሪያዎች የሚባሉትን ወድሞበታል። የመጠገኛ የማሰልጠኛ የማደራጃ አውታሮቹ እንዲወድሙ ተደርጓል። በዚህም ምክንያት ጠላት አለኝ የሚለውን ሁሉ አሰባስቦ ከኢትዮጵያ የመከላከያ ሰራዊትም ከልዩ ኃይሎችም ከባድ መሳሪያዎችን ለመንጠቅ የቡድን መሳሪያዎችን የማግኘትን አጀንዳ ይዞ ወይም ደግሞ ዓላማ ይዞ መጠነ ሰፊ ጥቃት ከፍቷል። በዚህም ጀግኖቹ በመጣበት አኳኋን እየመከቱት ይገኛሉ። በሁሉም ግንባሮች ጀግናው የመከላከያ ኃይላችንና ልዩ ኃይሎች ከነ ሙሉ ቁመናቸው ከነ ሙሉ መሳሪያቸው አንድም አነስተኛ መሳሪያ እንኳን እሱ ካሰበው አንጻር አነስተኛም የቡድን መሳሪያ በማያገኝበት ሁኔታ ስትራቴጂክ ቦታዎቹን በመያዝ አኩሪ ተጋድሎ እየፈጸሙ ይገኛሉ። በተለይም በትላንትናው ዕለት በደሴ ግንባር ከፍተኛ ተጋድሎ ተደርጓል። የመከላከያ ኃይላችን አለሚለውን ሁሉ ለመጠቀም ጥረት አድርጓል። ይሄ ህዝቡም ደጀንነቱን አረጋግጧል። ይሁንና ግን በደሴ አካባቢ አስቀድሞ ጠላት ያስገባቸው ሰርጎ ገቦች እንደዚሁም ደግሞ ሲቪል ለብሰው ሲቪል ሆኖ በደሴ ከተማ ውስጥ ያሉ ለጁንታው ኃይል የሚሰሩ ባንዳዎች መከላከያ ኃይላችን ከፊት ለፊት መንጋውን እያወደመ ባለበት ከኋላ በመውጋት የውጊያ መዛነፍ እንዲካሄድ ተደርጓል። ስለዚህ ለሁለተኛ ጊዜ ጥቃት እንደገና የኋላ ጥቃት በመከላከያችን ላይ ተፈጽሟል። መከላከያ ኃይላችን በተለያየ ቦታ በዚህ አኳኋን የመጣው ነገር ብዙ እልቂት እንዳያስከትል እንደገና ደግሞ የያዛቸው መሳሪያዎችም ለጠላት ተላልፎ እንዳይሰጡ በሚል ልዩ ስትራቴጂያዊ ማፈግፈግ ስልቶችን አካሂዷል። አሁን ባለበት ሁኔታ ራሱን በአግባቡ አደራጅቶ በተለይ በዚህ መስመር ያለው ራሱን አደራጅቶ ከነ ሙሉ ቁመናውና መሳሪያው ዛሬም ከፍተኛ ውጊያ እያካሄደ ይገኛል። ከፍተኛ ተጋድሎ እያደረገ ይገኛል። ስለዚህ ከዚህ መማር የምንችለው ህብረተሰቡ በሁሉም አካባቢ በተለይም በኮምቦልቻም በዛ መስመር ባሉት የኦሮሚያ የሰሜን ሸዋ አካባቢዎች በውስጣቸው ያለውን ባንዳ መንጥሮ በአይነ ቁራኛም በመመልከት
እንደዚሁም ደግሞ ከነዚህ አይነት ድርጊት ውስጥ ሊሳተፉ የሚችሉ ኃይሎችን መጠበቅ እና ደጀንነቱን ማረጋገጥ የሚጠበቅበት ይሆናል ማለት ነው። ይሄ ጠላት ኃይል በዋነኛነት እንደ ዓላማ አድርጎ ያዘው በአማራ ክልል የሚገኘውን ሀብት በማሰባሰብ ቢያንስ ለሁለት ዓመት ቀለብ የሚሆነው ከአንድ ሚሊዮን በላይ ከብቶች ከአማራ ክልል ከአፋር ክልል በማሰባሰብ እንደዚሁም ደግሞ ከኢንዱስትሪ መንደሮች የማሽነሪዎችን እና ልዩ ልዩ የማምረቻ መሳሪያዎችን በመዝረፍ ትግራይን የማደራጀትና ትግራይን ከኢትዮጵያ የመነጠል ዓላማን ይዞ እየሰራ ይገኛል። ይህ እኩይ ተግባሩ እንዳይሳካ ቀደም ብሎም በባህር ዳር ከተማ የፌደራልና የክልል መንግስታት የአስፈጻሚዎች የግንኙነት መድረክ በወሰነው መሰረት ሁሉም ክልሎች የክተት አዋጅ አውጇል። አማራ ክልልም ኦሮሚያም ሁሉም ክልሎች ክተት አዋጅ አውጇል። ስለዚህ ይሄን እኩይ የዚህን ጁንታ የዚህን አሸባሪ ኃይል እኩይ ዓላማ ምኞቱና አቅሙን በህዝብ ማዕበል ለመደምሰስ ህብረተሰቡ በቀረበለት ጥሪ መሰረት ከዳር እስከ ዳር ባጭር ጊዜ ውስጥ መሳሪያ ያለው ጉልበት ያለው እንዲከት በሚቀመጠው አቅጣጫ በየዞኖቹ በየወረዳዎቹ ህብረተሰቡ የስንቅ ድጋፎችን እንዲያደርግ የመከላከያን የማጠናከር እንቅስቃሴ እንዲያደርግ የተፈናቀሉ ወገኖችን መልሶ እንዲቋቋሙ እንዲያደርግ መንግስት በትትና ላክባለ አክብሮት ጥሪውን ያስተላልፋል። አንዳንድ ኃይሎች መከላከያ ፊት ለፊት እየተዋደቀ ያለ ከጀርባው ሲቪል ለብሰው ክህደት የፈጸሙበትን አላስፈላጊ ግጭት እንዳይፈጠርና ደም እንዳይፈስ ስልታይ የማክፈክፈክ ስራዎችን ሲያደርግ መከላከያ ከዚህ ቦታ እየወጣ ነው በዚህ ቦታ እንደዚህ የሆነ ነው እየፈረሰ ነው በሚል የሚያሰራጩት ዘገባ ወይም የሚያሰራጩት ወሬ መሰረተ ቢስ ነው። መከላከያው ራሱን በትክክለኛ ቦታ ስትራቴጂክ ቦታዎች ራሱን ለማደራጀት እንደዚሁም ደግሞ ከከዳተኞች ራሱን ለመጠበቅ ያዘውንም ንብረት ያዘውንም ስትራቴጂክ መሳሪያዎች በጠላት ቁጥጥር ስር እንዳይወርቁ ለማድረግ የአቅጣጫ ለውጦች ነው ያካሄደው እንጂ ፈርሷል በሚል አፈቀላጤዎቹም የሚያወሩት የኛም በተለያየ መልክ በአብራይ አንቂነን የሚሉ ሰዎች የሚያወሩት መሰረተ ቢስ እንደሆነ ህብረተሰቡ እንዲያውቅ መከላከያ ዛሬም ጭምር በከፍተኛ ተጋድሎ ይሄን መንጋ እየመከተው ነው የሚገኘው። ለዚህ ምስክሩ ደግሞ የደሴ ህዝብ ነው፣ የኮምቦልቻ ህዝብ ነው፣ የወሎ ህዝብ ነው። ስለዚህ የመከላከያን እንቅስቃሴ ለማወቅ የሚንቀሳቀሱ ኃይሎች የመከላከያን በተለያየ መንገድ የተዋደቀ ደም እየገበረ ያለውን ኃይላችንን ስም ለማጠልሸት እና ህዝቡን የመከፋፈል እና ሀገሪቷን ወደ መበተን የሚያመራ ሐሳብ የሚያሰራጩ ወገኖች ሁሉ ከድርጊታቸው እንዲቆጠቡ መንግስት ጥሪ ያቀርባል። ከዚህ ድርጊታቸው የማይቆጠቡ ከሆነ ደግሞ መንግስት በእነዚህ አካላት ላይ የማያዳግም እርምጃ እንደሚወስድ እናስጠነቅቃለን። የትግራይ ህዝብ አሁንም የምናቀርብለት ጥሪ ይሄ ወራሪ ኃይል በእብሪት ተነሳስቶ የአማራና የአፋር አካባቢዎችን የሚወርበት አንዳችም ምክንያት የለም። በአማራና በትግራይ አፋርና በትግራይ ህዝቦች መካከል ቅራኔ የለም፣ ግጭት የለም። ስለዚህ የአማራን ሀብት ንብረት የሚያወድምበት የአማራን ህብረተሰብ የአፋርን ህብረተሰብ ስነ ልቦና ኢሰባይ ድርጊቶች የሚፈጸምበት ንብረቶቹን የሚዘርፍበት አንዳችም ምክንያት የለም። ስለዚህ ይሄ ኃይል ይዞት የተነሳው ዓላማ የትግራይን ህዝብ ከአማራ የትግራይን ህዝብ ከኢትዮጵያ ህዝብ ጋር ለማቆራረጥ ስለሆነ ይሄ ኃይል አሁን ባለበት ቁመናው ሬሳው እንኳን ማንሳት የማይችልበት ደረጃ ደርሷል። ቀደም ሲል እንኳን ሬሳዎቹን በመኪና በምንም እየጫነ ይወስድ ነበር። አሁን ባለንበት ሁኔታ የአዛዦች ሲሆን አንገት ቆርጦ ይወስዳል፣ የሌሎችን እንደዚሁ ለአውሬ ጥሎ የሚሄድበት ሁኔታ እየተፈጠረ ነው። ስለዚህ የትግራይ እናቶች የትግራይ አባቶች
تولد ألبان داتونو يزي عشباري حايل أكوي ماسفز أما أن داتوهنون أن كيتو بيها هزبغار يلا شو جنجنت أن داشاكر إن عشباري حايل أمن راتشو لتاوغزو إيقبال ترقا قاميم تري إياستلالف ننقين يالن لعلما كفو ما برسب يالن تري باتقالاي إيه وراري حايل يامران أكوابيوش يفارا كبابيوش يم ورر يم ورالم يم مكنياتم عندك ما ينت مكنياتوش يلتم إيه وراري هايل بتلايو ي بتلايو هايلوش بتت أنو مسرت نسوها نزبوتشن قرلوال بركاتوتشن كبيت نبرت دفنا كالوادر قوال نبرتوتشا تشون زرفوال إيهن ننو انكسر كاسيون بمنجا بمات أناكر كما دبنا يتور النسرات وجي يفسر مو يجنيال إيه إنك سكاسيون عون ما تناكرو يكتلنو سلزي إيه وراري هايل إثيوبيا نما فرسنا زبوتشان نبرت حاب تيما ود من كسر كاسي لا يسلهونة إن التوقزوت انتهي كلن جعناو يمكلا كاسرة ويتاچن يا مراليو هايل ناليلوش كللوش ليو هايل إثيوبيا هز يادر رجاتشو لالاتشوت تقدلو من جزم كنانته جون እንደሆነ ለናረጋግጥላችሁ እንደዳለን የምታደርጉት ኢትዮጵያን የማዳን ተልኮ ታሪክ የማይረሳው በታሪክ መዝገም ሁሉ ጊዜም የሚኖር ስለሆነ ይሄን አኩሪድላችሁን ከዚህ ቀደም ስታደርጉ እንደነበረው በተቀናጀና በተናበበ አኳኋን ተግባራዊ ያደረጋችሁ ያላችሁትን እንድትጠናክሩ መንግስትም ህዝባችንም ጥሪውን ያስተላልፍላችኋል መላው የኢትዮጵያ ወጣቶች ሴቶች ናጉልማሶች በየክልሉ የቀረበላችሁ ያለውን ጥሪ በመቀበል ባጭር ጊዜ ይሄ በመንጋ የሚንቀሳቀስ የመሰራ አቅም ያልፈጠረ ግን በተለያየ ቦታ የሽብር ስራ ላይ እየተሰማራ ከባንዳዎችም ጋር እየተመሳጠረ ከኋላ የመከላከያ ኃይላችንም ጭምር እየወጋ የሚሄደውን ለማስተንፈስና ለአንድና ለመጨረሻ ጊዜ አቅሙንም ምኞቱንም ለመስበር እንድትነሱ ጥሪያችንን እናቀርባለን።